So I'm sure ሁላችንም እነዚህን ግራፎች ወይንም እነዚህን ስኮፖች ኤዲቲንግ ሶፍትዌራችን ላይ እናያቸዋለን። So Premiere ብንጠቀምም DaVinci Resolve ብንጠቀምም ከለር ግሬድ በመናደርግበት ጊዜ እነዚህን ግራፎች ብዙ ጊዜ ሶፍትዌራችን ላይ የምናያቸው ናቸው። So እነዚህ ግራፎች ስኮፕስ ብለን እንጠራቸዋለን። So ስኮፕስ የራሳቸው የሆነ ጥቅም አላቸው። ወደ ዛሬው ቪዲዮ እንኳን በሰላም መጣችሁ። So በዛሬው ቪዲዮ ላይ ስኮፖች ምን እንደሆኑና ስኮፖችን እንዴት እንደምንጠቀማቸውና different types of scopes የምንላቸውን ከፋፍለን በስነ ስርዓት እንዴት ማኔጅ እንደምናደርግና ኮንትሮል እንደምናደርጋቸው ጥቅማቸውን ሙሉ ነገር የምናይ ይሆናል ማለት ነው። So color correct በመታረጉበት ሰዓት ባለፈው ፓርት ላይ እንዳወራ ነው ሁላችንም ፕሮፌሽናል የሆነ ኢንዱስትሪ ስታንዳርድ የሆነ ስክሪን ላይ ኖረን ይችላል እና ፕሮፌሽናል ከለሪስትም ላንሆን እንችላለን። So color grade እና color correct በመናረግበት ጊዜ ትልቁ ትረስት ማድረግ የሌለብን ነገር አይናችንን ነው። ምክንያቱም አንድን ፉቴጅ ደጋግማችሁ በምታዩበት ጊዜ ጥሩና አሪፍ ሊመስል ይችላል። So በነጋታው ስታዩት ግን ኦር ትንሽ ሰዓት አረፍ ብላችሁ አይናችሁን አሳርፋችሁ የሰራችሁትን ከለር ስታዩት ግን ኮምፕሊትሊ ሮንግ እና ደስ የማይል ከለር ሊኖረው ይችላል ማለት ነው። So ይሄ የሚሆንበት ምክንያት ለምንድነው? አይናችን ብዙ ጊዜ ብሬናችንን ስለሚዋሸው ትሩ ከለር መስሎ የምናያቸው ነገሮች ብዙ ጊዜ ፎልስ ከለር ናቸው ማለት ነው። So በፒሲያችን ከለር ኮሬክት እና ከለር ግሬድ አድርገን በስልካችን ስናየው ቲቪ ላይ ስናየው አንዳንዴ ኢማጂን ያላረግነውን ወይንም ያላሰብነውን ከለር ልናይ እንችላለን። So እንደዚህ አይነት ነገሮችን ሶልቭ ማድረግ የምንፈልግ ከሆነ ስኮፖችን እንጠቀማለን። So ስኮፖች ምንም አይነት ፕሮፌሽናል ስክሪን ባይኖራቸውም ፕሮፌሽናል ከለሪስትም ባትሆኑም እነዚህን ግራፎች በመመልከት ኢሜጃቸውን ትሩ ከለር ለመስጠት ብራይትነስ፣ ኮንትራስት፣ ሳቹሬሽን እና ዋይት ባላንስን ፐርፌክትሊ ኮሬክት ለማድረግና ለማስተካከል የምንጠቀምባቸው ቱሎች ናቸው ማለት ነው። So ስኮፖች ምንድናቸው የሚለውን እናያለን። Premiere Pro ላይ commonly የምንጠቀማቸው ወይንም DaVinci Resolve ላይም ሊሆን ይችላል commonly የምንጠቀማቸው ብዙ ጊዜ የሶስት አይነት የስኮፕ ታይፖች አሉ ማለት ነው። So እነሱንም ኢን ዲቴል ገብተን እናያለን ማለት ነው። So ስኮፖች ኤዲቲንግ ላይ በጣም ኢምፖርታንት የሆኑ ቱሎች ናቸው። ቪዲዮ ኤዲት በምታደርጉበት ሰዓት የቪዲዮአችሁን ከለር እና ኤክስፖዠር ፐርፌክትሊ ኮንትሮል ለማድረግ እና ባላንስ ለማድረግ እንጠቀምበታለን። በዚህ ቪዲዮ ኤዲቲንግ ፕሮሰሳችን ላይ የምንጠቀማቸውን ሶስት ኢምፖርታንት የሆኑ የስኮፕ አይነቶችን የምናይ ይሆናል ማለት ነው። So Waveform፣ ቬክተር ስኮፕ እና ፕሬድ የምንላቸውን በጣም ኢምፖርታንት የሆኑ ቬክተር ስኮፖች በደንብ እናያለን ማለት ነው። So እዚህ ቪዲዮ ላይ የማስረዳችሁ የስኮፕስ አጠቃቀምና ፕሪንሲፕል ለማንኛውም ሶፍትዌር አፕላይ ያደርጋል ማለት ነው። So አሁን እኔ Premiere Pro ላይ አሳያችኋለሁ። DaVinci የምትጠቀሙ ከሆነ ተመሳሳይ የስኮፕስ አሰራርና ፕሪንሲፕል ነው ያለው። So አሁን የምትማሩት ነገር ቤዚክ የሆነ መሰረታዊ የሆነ እውቀት ነው። ምንም አይነት ሶፍትዌር ብትጠቀሙ ስኮፖች የሚሰሩበትን መንገድ አሁን በደንብ እናያለን ማለት ነው። ያው DaVinci ላይ ግን ስኮፖች እንዴት እንደምትጠቀሙ ቪዲዮና ቱቶሪያል እሰራላችኋለሁ። ጀስት ኮሜንት ላይ ጻፉልኝ፣ ቪዲዮ እሰራላችኋለሁ። So የመጀመሪያው ነገር ዌቭፎርም የምንለው ነው። So ዌቭፎርም ስኮፕ ባጭሩ ምን ማለት ነው? የቪዲዮአችሁን ብራይትነስ ወይንም ሉሚናንስ የምንለውን ሻዶስ ኤንድ ብራይትነስ ሻዶስ ኤንድ ሃይላይትስ የምንላቸውን ፖይንቶች በስነ ስርዓት ኤክስፖዝድ መሆናቸውን ኮንትሮል የምናደርግበት በጣም ኢምፖርታንት የሆነ ቱል ነው። So ዌቭፎርም ቤዚክሊ የኢሜጃችንን ኤክስፖዠር ኮንትሮል እናደርግበታለን። So Premiere Pro ላይ ሆናችሁ እነዚህ ሉሜትሪ ስኮፖች ማይታያችሁ ከሆነ በቀላሉ ላስት ታይም እንደነገርኳችሁ ዊንዶው ላይ በመምጣት ጀስት ወርክ ስፔሳችሁን ወደ ከለር ኮንቨርት ማድረግ ትችላላችሁ ማለት ነው። So ከለር ላይ ካረጋችሁት አውቶማቲካሊ በግራ በኩል ኮንትሮል ዊንዶአችሁ ላይ ሉሜትሪ ስኮፕስ የሚል ይከፈትላችኋል ማለት ነው። ካልሆነ ግን የራሳችሁ ወርክ ስፔስ ካላችሁ ወይንም ዲፈረንት ወርክ ስፔስ መጠቀም የሚመቻችሁ ከሆነ ጀስት ዊንዶ ላይ ክሊክ ብታረጉ ወደ ታች ስክሮል ስታረጉ ሉሜትሪ ስኮፕስ የሚል ራሱን የቻለ ኦፕሽን አለው። ኦፕሽኑ ላይ ክሊክ ስታረጉ ስኮፕስ ይከፈትላችኋል ማለት ነው። So አውቶማቲካሊ መጀመሪያ የምታገኙት ዌቭፎርም ነው። So ሉሜትሪ ስኮፕስን በምንከፍትበት ጊዜ መጀመሪያ ላይ የሚከፈትልን ስኮፕ ዌቭፎርም ብለን እንጠራዋለን ማለት ነው። ሜቢ አንዳንዴ ዲፈረንት ስኮፕ የሚያመጣባችሁ ከሆነ እዚሁ ሉሜትሪ ስኮፕ ዊንዶአችን ላይ ሆነን ከታች የሴቲንግስ ምልክት እናገኛለን። ክሊክ ብናደርግበት እንደምታዩት ቬክተር ስኮፕ፣ ሂስቶግራም እና ፕሬድ ዌቭፎርም ብሎ ያሉንን አራት ኢምፖርታንት ዌቭፎርሞች ያሳየናል ማለት ነው። ያው ሂስቶግራም አሁንም ኤክስፖዠርን ሜዠር ስለሚያደርግ ዌቭፎርምን ከተጠቀምን ሂስቶግራም ሌቭላችንን ብዙም አያሳስብንም ማለት ነው። So ኢምፖርታንት የሆኑት ፕሬድ፣ ቬክተር ስኮፕ እና ዌቭፎርም እንላቸዋለን። So ዌቭፎርማችን ላይ ክሊክ በማድረግ እንጀምራለን። የሉሜትሪ ስኮፕ ዊንዶው ትንሽ ሰፋ በማድረግ እንጀምራለሁ። So አሁን እዚህ ጋር የምታዩት ነገር የኢሜጃችንን ሉማ ብቻ ሳይሆን ኢች ከለር ያለውን ብራይትነስ ሪፕሬዘንት እያደረገ ያሳየናል። ሶ ቀይ ከለሮች ምን ያህል ብራይትነስ አላቸው ኢች ከለር ቪዲዮአችን ላይ የምናገኛቸውን ኢች ከለሮች ሪፕሬዘንት ያደርጋል ማለት ነው። ሶ ኢሜጃችን ላይ የምናገኛቸውን የአርጂቢ ወይንም ሬድ፣ ግሪን እና ብሉ ከለሮች ብራይትነስ ሌቭላቸው ሪፕሬዘንት ያደርጋል። ሶ ቪዲዮን ፕሌይ በምልበት ሰዓት ያው ከለሮቹ ሊትራሊ
ኢሜጃችሁ ላይ የምታያቸውን ከለሮች እነዚህ ሶስት ኢምፖርታንት ከለሮች ሪፕሬዘንት እያደረጋቸው እናያለን ማለት ነው። ሶ ብዙ ጊዜ እነዚህ ሶስት ከለሮች ማየት ዌቭ ፎርማችን ላይ ብዙም የሚሰጠን ጥቅም የለም ማለት ነው። ሶ ሲምፕሊፋይ ለማድረግ ኮምፕሊኬት እንዳይሆንልን እነዚህ RGB ከለር የምንላቸው ሪሙቭ በማድረግ ጀስት ሉማውን ብቻ ማስቀረት እንፈልጋለን። ምክንያቱም ዌቭ ፎርም እንዳልኳችሁ ብዙ ጊዜ የምንጠቀመው ወይንም ኦልሞስት ኤቭሪ ታይም የምንጠቀመው የኢሜጃችንን ኤክስፖዠር ሌቭል ለማስተካከል ነው። ሶ አሁን እዚህ ጋር የምናያቸውን ሬድስ፣ ግሪን እና ብሉ ከለሮች ኢሜጃችን ላይ ሪፕሬዘንትድ ሆኖ ማየት ዌቭ ፎርም ላይ ሪፕሬዘንትድ ሆኖ ማየት ብዙ የሚሰጠን ጥቅም የለም ማለት ነው። ሶ እነሱን ሪሙቭ ለማድረግ ጀስት ሉሜትሪ ስኮፓችን ላይ በመምጣት ራይት ክሊክ በማድረግ እንጀምራለን። በመቀጠል ከምናገኘው ኦፕሽን ውስጥ ዌቭ ፎርም ታይፕ የሚል አለ። ሶ እንደምታዩት ዌቭ ፎርማችን የአርጂቢ ሉሚናንስ ነው እያሳየን ያለን። ሶ ይህንን አንፈልገውም። ጀስት ሉማ ብንለው ኤቭሪቲንግ ወደ ዋይት ይቀየርና ጀስት ቶታል ኢሜጃችን ላይ የምናገኘውን ብራይትነስ ስፔሲፊክ የከለር ብራይትነስ ሳይሆን ኦቨርኦል ብራይትነስ ሪፕሬዘንት እያደረገ ያሳየኛል ማለት ነው። ሶ ዌቭ ፎርምን በምትጠቀሙበት ጊዜ እንደዚህ በማድረግ ኤዲቲንግ ፕሮሰሳችሁን ሞር ቀለል በማድረግ ሲምፕሊፋይ ማድረግ ትችላላችሁ ማለት ነው። ዌቭ ፎርም ላይ በደንብ ከመግባቴ በፊት ሎግ ፋይላችንን ኮንቨርት በማድረግ እንጀምራለን። ሶ ሎግ ፋይል ወደ ሬክ 709 እንዴት ኮንቨርት እንደሚደረግ እና በሎግ እና በሬክ 709 መካከል ያለውን ዲፍረንስ ማወቅ ኦር መማር የምትፈልጉ ከሆነ የሰራሁት ቪዲዮ ስላለ ሊንክ ላይ ዲስክሪፕሽን አስቀምጬላችኋለሁ። ሶ ሎግ ፎርማት ምንድነው፣ ሬክ 709 ምንድነው የሚለውን እንዴት ኮንቨርት እናደርጋለን፣ እንዴት ቤዚክ ከለር ኮሬክሽን እንሰራለን ብሎ የተሰራ ቪዲዮ ስላለ እሱን በደንብ ዩት። ዛሬ ግን ዌቭ ፎርሞችን እንዴት እንጠቀማለን የሚለውን በደንብ እናያለን። ሶ በመምጣት ኢሜጁን ወደ ሬክ 709 ኮንቨርት በማድረግ ጀምራለሁ። ሶ ዌቭ ፎርማችን ትሩሊ ሪፕሬዘንት አድርጎ ያሳየናል ማለት ነው። ሶ ዌቭ ፎርማችንን እንመልከተው። ሶ ዌቭ ፎርማችን ላይ እንደምናየው ግራፍ ነው። ሶ እንደምታዩት ሆሪዞንታል ቫልዩ አለው፣ ቨርቲካል ቫልዩም አለው። ሶ ከግራ ወደ ቀኝ ወይንም ዊድዙ ምንን ሪፕሬዘንት ያደርጋል? ሊትራሊ ኢሜጃችሁን ላይ ያለውን የኢሜጃችሁን ከግራ ወደ ቀኝ ያለውን ሉሚነንስ ሪፕሬዘንት ያደርጋል ማለት ነው። ሶ ለምሳሌ ኢሜጁን ሰሌክት አድርጌ ወደ ኢፌክት ኮንትሮልስ በመምጣት ጀስት ሬክታንግል ማስክ ቢውልድ ባረግና ወደ ሉሜትሪ ስኮፕስ ብመለስ አያችሁት እዚህ ጋር ያለው ማስክ ዌቭ ፎርማችንን እንደምታዩት በግራ እዚህ ጋር ነው ያለው ብሎ ሪፕሬዘንት ያደርጋኛል። ባስጠጋው ዌቭ ፎርሙም አብሮ ይንቀሳቀሳል። ሶ ይሄ ምን ማለት ነው? ዌቭ ፎርማችን ላይ የምናገኘው ከግራ ወደ ቀኝ ያለው ቫልዩ ኢሜጃችን ላይ ያለውን ከግራ ወደ ቀኝ ያለውን ሊትራሊ ማለት ነው ኤክስፖዠር ወይንም ሉሚናንስ ሪፕሬዘንት ያደርጋል ማለት ነው። ሶ ሁለተኛው ቫልዩ ደግሞ ቨርቲካል ያለው ቫልዩ ነው። ሶ እንደምታዩት ከ0 እስከ 100 የሚሄድ IRE የምንለው ነምበር ነው ማለት ነው። ሶ IREን ሪፕሬዘንት ያደርግልናል። ሶ ቨርቲካሊ የምናገኘው ቫልዩ ደግሞ ኢሜጃችን ላይ የምናያቸውን ፒክስሎች የብራይትነስ ወይንም የዳርክነስ ሌቭላቸውን ሪፕሬዘንት የሚያደርገው። ሶ ከ0 እስከ 100 የተለያዩ ቁጥሮችን ታገኛላችሁ። ሶ ይሄ IRE ቫልዩ ይባላል ማለት ነው። ሶ ወደ 0 የሚጠጋ ከሆነ ዳርከር ነው፣ ወደ 100 የሚጠጋ ከሆነ ደግሞ ብራይተር ነው ማለት ነው። ሶ ቤዚክሊ IRE ማለት ኢንስቲትዩት ኦፍ ሬዲዮ ኢንጂነርስ ማለት ሲሆን ሶ እነዚህ ምንድናቸው? ግሩፕ ኦፍ ፒፕል ሲሆኑ ጀስት ኢሜጃችን ላይ ያለውን ብራይትነስ እና ሉሚነንስ ሪፕሬዘንት የምናደርግበት የሆነ ቫልዩ ስለሚያስፈልግ ወይንም ነምበር ስለሚያስፈልግ ክሬት ያደረጉት የራሳቸው የሆነ ስታንዳርድ ነው ማለት ነው። ሶ ይህንን ግራፍ በምንመለከትበት ጊዜ ኤኒቲንግ ወደ 0 የሚጠጋ ከለር ወይንም ፒክስል ካለ ያ ከለር ምን ይሆናል ማለት ነው? ኮምፕሊት ጥቁር የሆነ አብሶሉትሊ ምንም አይነት ዲቴል አታዩም ማለት ነው። ሶ ለምሳሌ እዚህ ጋር መጥቼ አሁን ኤክስፖዠሩን ብቀንሰው እንደምታዩት ኤቭሪቲንግ ወደ ብላክ እየሆነ ይመጣል ማለት ነው። ሶ ኦልሞስት 0ን እንዲሁም አልነካም ማለት ነው። ሶ አሁን ብላክስ ላይ መጥቼ ብላክስ ሌቭሉን ድሮፕ ባረገው፣ ሻዶስ ሌቭሉን ድሮፕ ባረገው እንደምታዩት እዚህ ጋር የምናያቸው ከለሮች አሁን እዚህ ጋር አያችኋት አይደለ? ሶ እቺ ከለር ኮምፕሊትሊ ምን ሆናለች? ክሊፕ ሆናለች። ሶ ኮምፕሊት ብላክ ከለር ነው እዚህ ጋር የማየው ማለት ነው። ሶ ሁልጊዜ ምንም አይነት ፒክስል ማለት ነው 0 ላይ ልጥፍ እንዲልብን አንፈልገው ማለት ነው። ሶ ግራውንድ ላይ ከሆነ 0 ላይ ከሆነ ክሊፕ ይባላል። ሶ ክሊፕድ ማለት በጣም ኮምፕሊትሊ ጥቁር ሆነ ምንም አይነት ዲቴል እና ኢንፎርሜሽን የለውም ማለት ነው። ሶ ክሊፕ ብለን እንጠራዋለን። ሶ አሁንም ኤክስፖዠሩን ብጨምረው፣ ሻዶዎችን ከፍ ባረጋቸው፣ ብላክሶችንም ከፍ በማድረግ እንደምታዩት 100 IRE ላይ በምናደርግበት ጊዜ ደግሞ ይሄኛው ደግሞ ክሊፒንግ ዋይት እንለዋለን ማለት ነው። ሶ 100 ላይ ከሆነ ወይንም ክሊፕ ካረጋችሁት ዋይቱን አሁንም ኮምፕሊትሊ ዋይት ከመሆኑ የተነሳ ምንም ኢንፎርሜሽን ቪዲዮአችን ላይ አናይም ማለት ነው። ሶ አሁንም ፉቴጃችን ላይ የምናገኛቸው ፒክስሎች መቼም ቢሆን 100 ላይ መሆን የለባቸው ማለት ነው። ምክንያቱም 100 ላይ ሆነ ማለት ፒውር ዋይት ሆነ ወይንም ክሊፕ አረግ ነው ማለት ነው። ቤዚክሊ ምንም አይነት ኢንፎርሜሽን አናገኝም። ሶ ክሊፕድ መሆን የለበትም። ከለር ኮሬክት በምናደርግበት ጊዜ ምንም አይነት ፒክስል 100 እና 0 ላይ ኮምፕሊትሊ መምጣት የለበትም ማለት ነው። ሶ ከለር ኮሬክት ስናደርግ ደግሞ ኤኒ ከ100 እና በ0 መካከል ያለው IRE ነምበር ደግሞ ያው ዌል ኤክስፖዝድ ይሆናል ማለት ነው። እናየዋለን፣ ዲቴል አለው፣ የሚታይ ፉቴጅ ይመጣልናል ማለት ነው።
ሶ አሁን ያልኳችሁ ነገር በቀላሉ ለማስረዳት ፕሪሚየር ላይ የሆነ HD bar ኢንቶን የሚል ፋይል አለ እሱን ኢምፖርት በማድረግ እንጀምር ሶ ፕሮጀክት ዊንዶችን ላይ በመምጣት ኒው አይተም ላይ ክሊክ በማድረግ እንጀምራለን ሶ እዚህ ጋር የምናገኘውን ባርስ ኢንቶን የሚለውን ኦፕሽን ክሊክ በማድረግ ኦኬ እንለዋለን ማለት ነው ሶ ያንን ፋይል ፕሪሚየር ላይ ኢምፖርት በማድረግ ጀምራለሁ ሶ አም ሹር ሁላችንም እናውቀዋለን አይደለ ሶ ይሄ ባርስ ኢንቶንስ እንለዋለን ማለት ነው ሶ ቪዲዮአችን ላይ ያለውን ከለር ሪፕሬዘንት ያደርግልናል ሶ አሁን እዚህ ጋር ብዙ ከለሮች አሉ ሶ አሁን እኔ ብላክ ኤንድ ዋይት ሆኖ ጀስት ብራይትነስ ሌቭልን ሉሚትሪ እንዴት ሜዠር እያደረገ እንደሆነ ለማሳየት ነው የምፈልገው ሶ አሁንም ወደ ኢፌክት ኮንትሮልስ በመምጣት እዚህ ላይ የምናገኛት ግሬዲየንት አለች ሶ ግሬዲየንቷ ላይ ዝም ብዬ አንድ ማስክ ቢልድ አደርጋለሁ ማለት ነው ሶ እንደምታዩት ወደ ነጭ ትሄዳለች ወደ ዳርክም ስለሚመጣ እቺ በደንብ ዌቭ ፎርምን ኤክስፕሌን ለማድረግ ጥሩ ኤግዛምፕል ናት ማለት ነው ሶ ካሉት ከለሮች ሁሉ አሁን ምንድነው ያደረኩት እቺን ግሬዲየንት ነው ማስክ ያደረኳት ማለት ነው ሶ አሁን ሉሜትሪ ስኮፕስ ላይ በመመለስ እንደምታዩት ኤቭሪቲንግ ፒውር ዳርክ ሲሆን እንደምታዩት ኮምፕሊትሊ ዳርክ ሲሆን ምን ሆኗል ክሊፕድ ሆኗል ማለት ነው ሶ ክሊፕድ ሆኗል ወደ ነጭ እየመጣ ሲመጣ ደግሞ እንደምታዩት ብራይትነስ ሌቭሉ ወይንም ኤክስፖዠሩ ከፍ እያለ ይመጣል ኮምፕሊት ነጭ ሲሆን ወይንም ፒውር ዋይት ሲሆን ደግሞ እንደምታዩት 100 ላይ ክሊፕድ ይሆናል ማለት ነው ሶ ቪዲዮአችሁ ላይ ወይም ፉቴጃችሁ ላይ ያሉትን እነዚህ ኤክስፖዠር ሊሚት ዌቭ ፎርምን በመጠቀም ማለት ነው ኮንትሮል ማድረግ እንችላለን ሶ ዌቭ ፎርም ይሄንን ከመሰለ እንዴት ነው ዌቭ ፎርምን በመጠቀም ቪዲዮአችንን ፕሮፐርሊ ኤክስፖዝ የምናደርገው ሃይላይትስ ሻዶስ እና ኮንትራስትን እንዴት ዌቭ ፎርምን በመጠቀም ከለር ማኔጅ ማድረግ እንችላለን የሚለውን አንድ ላይ እናያለን ማለት ነው ሶ ቅድም እንዳልኳችሁ ምንም አይነት ፕሮፌሽናል ዲስፕሌይ ባይኖረንም ወይንም ፕሮፌሽናል ከለሪስት ባንሆንም እነዚህን ዌቭ ፎርሞች በመከተል ቪዲዮአችን ፕሮፐርሊ ኤክስፖዝድ መሆኑን ፕሮፐርሊ ኮንትራስት እንዳለው ሜዠር ማድረግ እንችላለን ማለት ነው ሶ አሁንም ወደ ቤዚክ ኮሬክሽን ዊንዶ በመመለስ ጀምራለሁ ሶ ባለፈው ካረግነው ያው ከብላክስ ብንጀምር ሞር ሴንስ ይሰጣል ማለት ነው ሶ ግን ኤክስፖዠሩን ሬዝ በማድረግበት ጊዜ እንደምታዩት ኤቭሪ ሃይላይት ከፍ እያለ ይመጣል ሶ ኦልሞስት ምን ሊሆን ይችላል ማለት ነው ክሊፕድ ሊሆንብን ይችላል ሶ አሁንም ኤክስፖዠሩን ሬዝ ካረግኩት እንደምታዩት ኦልሬዲ ክሊፕድ እየሆነ ነው ሶ ፉቴጃችን ላይ የምናገኘው ሉሚናንስ ያው ኦቨር ኤክስፖዝድ እየሆነ ይመጣል ማለት ነው ሶ ቶታሊ ኤክስፖዠሩን ከፍ ማድረግ አልፈልግም ሶ ከብላክስ ጀምራለሁ ሶ አሁን ብላክሶችን እንደምታዩት ዌቭ ፎርማችን ላይ ክሊፕድ አልሆኑም እንዲሁም ትንሽ ስፔስ አላቸው ማለት ነው ሶ ብላክሶችን ወደ ታች ድራግ ባረጋቸው እንደምታዩት ዝቅ ይሉልናል ማለት ነው ግን ኮምፕሊትሊ ክሊፕ ማረጋቸው ከሆነ የምፈልጋቸውን ኢንፎርሜሽኖች እንደምታዩት ከምፈልገው ፓርት ላይ ሉዝ ላረግ እችላለሁ ማለት ነው ሶ ኮምፕሊትሊ ብላክ ከመሆኑ የተነሳ ወይንም ፒውር ብላክ ከመሆኑ የተነሳ ምንም አይነት ዲቴል አይኖረውም ማለት ነው ሶ ኮምፕሊትሊ ክሊፕድ እንዲሆንብን አንፈልግም ማለት ነው ግን ያው የምፈልጋቸው ከለሮች ዜሮ ላይ ኤቭሪ ከለር ክሊፕድ መሆን የለበትም ክሊፕድ ከሆነ ዲቴል እናጣለን ኢንፎርሜሽን እናጣለን ማለት ነው ሶ ዌቭ ፎርሞችን በመጠቀም ፕሮፐርሊ ኤክስፖዝ ለማድረግ ያው ከኮንትራስት መጀመር እንችላለን ሶ ላስት ታይም እንዳወራ ነው ኮንትራስት ማለት ከለር ዲፍረንስ ማለት ነው ሶ ከለር ዲፍረንሶችን በማሰፋበት ጊዜ እንደምታዩት ኢች ከለር ምን ይሆናል ጥቁሩ ሞር ጥቁር ይሆናል ዋይት ሶ ሞር ዋይት እየሆነ ይመጣል ማለት ነው ግን እንደምታዩት ሞስት ከለርስ ክሊፕድ ይሆናሉ ብዙ ነገር ኮምፕሊትሊ ጥቁር እየሆነ ስለሚመጣ የማንፈልገውን አይነት ዲቴል እና ኮንትራስት እናገኛለን ማለት ነው ሶ በመቀንስበት ጊዜ ደግሞ ኦል ከለርስ እንደምታዩት እየተሰበሰቡ ይመጣሉ ማለት ነው ሞር ሲሚላር እየሆኑ ይመጣሉ ኮንትራስት እያነሰ ይመጣል ሶ ይሄ ኮንትራስት ቫልዩ ያው ሁል ጊዜ የምንጨምረው ቫልዩ ነው ግን ኤክስትሪም አላረግበትም ሶ ምንም አይነት ፒክሰል ክሊፕድ እንዲሆንብኝ አልፈልግም ሶ በተወሰነ መልኩ አድጀስት አደርገዋለሁ ኮምፕሊትሊ ክሊፕድ እንዳይሆን እዚህ ጋር ኮንትራስታችንን ማኔጅ ማድረግ ይኖርብናል ሶ ሃይላይትስ ያው ኢሜጃችን ላይ የምናገኛቸው ብራይት ፖይንትስ እንደማለት ነው ሶ ብራይትስ ስጨምር ያው እንደምታዩት ኤቭሪ ብራይት ፖይንቶች ወደ 100 አይአር እየተጠጉ ይመጣሉ ማለት ነው ሶ ኤክስትሪም የምንሄድ ከሆነ እንደምታዩት ክሊፕድ ሊሆንብን ይችላል ማለት ነው ሶ አሁንም ሃይላይትስን በአፕሮፕሪየትሊ እያየ ነው አድጀስት እናደርገዋለን ማለት ነው ሶ ሻዶስም አሁን ኢሜጃችን ላይ የምናገኛቸው ዳርክ ፓርትስ ኖት the darkest ግን the dark parts ብለናል ሶ አሁንም ሻዶችን ሬዝ ማድረግ እችላለሁ ሬዝ በማድረግበት ጊዜ እንደምታዩት ዳርክ ፓርቶቹ ከዜሮ እየራቁ ይመጣሉ ማለት ነው ሶ ሻዶስ ፓርቶቹ አሁንም ዝቅ አደርጋቸዋለሁ ግን ክሊፕድ ሳይሆን appropriately በትክክለኛው ቦታ እንዲቀመጥ ማድረግ እችላለሁ ማለት ነው ሶ ቀጣይ ሶ ዋይትስ አሁንም ኢሜጃችን ላይ የምናገኛቸው the brightest parts ማለት ነው ሶ ዋይትስን በመጠቀም ይሄንን ሬዝ ባረገው እንደምታዩት ኤቭሪቲንግ ክሊፕድ እየሆነ ይመጣል ማለት ነው በመቀነስበት ጊዜ ደግሞ ናቹራል የሆነውን ከለር እናገኛለን ማለት ነው ሶ ቀደም ሃይላይትስ ላይ ሬዝ ስላረኩት አሁንም ዋይትስን ሬዝ ባረገው እንደምታዩት
ክሊክ ይሆናል። ኢሜጃችንም ኦቨር ኤክስፖዝድ ይመስላል ማለት ነው። ሶ አሁንም ዋይትስን በተወሰነ መልኩ አጀስት ማድረግ ፈልጋለሁ። ቀጥሎ ወደ ብላክስ እንሄዳለን። ሶ አሁን ብላክስ ኢሜጃችን ላይ የምናገኛቸው ዳርክስት ፖይንትስ ማለት ነው። ሶ አሁንም በቀንሰው እንደምታዩት ኤቭሪ ፒክሰል ክሊፕ እየሆነ ይመጣል ማለት ነው። ሶ ብላክስን ያው በተወሰነ መልኩ ድሮፕ አረጋቸዋለሁ ማለት ነው። ሶ ብላክስን ያው በተወሰነ መልኩ ድሮፕ አረጋቸዋለሁ ምክንያቱም እዚህ ጋር ቱ ማች ክሊፒንግ እንዲኖርብኝ ስለማልፈልግ ማለት ነው። ሶ አሁን ቤዚክ ኮሬክሽናችንን ኦን ኦፍ እያደረገን ብናይ እንደምታዩት ቢፎር ኤንድ አፍተሩን ማየት እንችላለን ማለት ነው። ሶ እንደዚህ ነበረ ወደዚህ ቀየረናል፣ እንደዚህ ነበር ወደዚህ ቀየረናል። ሶ ቤዚክ ኮሬክሽን ዌቭፎርምን በመጠቀም ኢሜጃችን ላይ የምናያቸውን ከለሮች ፕሮፐርሊ ኤክስፖዝድ እንደሆኑ ኮንትሮል ማድረግ እንችላለን ማለት ነው። ያው ዋይት ባላንሳችንንም በማስተካከል ኢሜጃችን ፕሮፐርሊ ኤክስፖዠሩን ማስተካከል ይቻላል ማለት ነው። ሶ ባጭሩ ዌቭፎርሞች ይሄን ይመስላሉ። ቪዲዮአችን ላይ የምናገኛቸውን ኤክስፖዠር ሌቭልስ ኮንትሮል የምናደርግባቸው ኢምፖርታንት የሆኑ ቱሎች ናቸው። በቀጣይ ቪዲዮ ደግሞ ቬክተር ስኮፕ እና ፕሬድን ምን እንደሆኑና እንዴት እንደምንጠቀማቸውም ደግሞ ቪዲዮ ሰራላችኋለሁ።